አሁን ላለንበት የቅዱስ ቤተክርስቲያን ችግሮች መነሻ የሆኑ የአሰራር ክፍተቶችም ባሳለፍናቸው 60 አመታት መፈጠራቸው አልቀረም ከነዚህ ውስጥ ዋነኛው ጉዳይ የቅዱስ ቤተክርስቲያን አባቶችን ከየአካባቢው ከማፍራት ይልቅ ከአንድ ወገን ብቻ በመሾም ለኦሮሚያ ለደቡብ ምስራቅና ምዕራብ እንዲሁም ውጭ አገራት ሲላኩ ነበረ ይህ ደግሞ የህዝቡን እና ቋንቋ ባለማወቃቸው ለመመናን እምነት መዳከም ከፍተኛ አስተዋጽኦ እንዳደረገና ህዝቡን የቅድስ ቤተክርስቲያን ባይታዋር አድርጓት ቆይተዋል ከዚህም ውጭ ለአንድ ወገን ሲሆን ከአካባቢው ተወላጅ እና ቋንቋውን የሚችል መርጠው ይሾማሉ በኦሮሚያና በመሰል አይጉረ ስብከቶች ግን ሁሉም በሚባል ደረጃ ከአንድ ወገን ብቻ በመመደብ ክልሎቹ መመናን ጋር ከክልሎቹ መመናን ጋር በቋንቋና ባህል ሳይገባቡ በመቅረታቸው በሚሊዮን የሚቆጠሩ ምዕመናን ባለፉት ዘመናት ኦርቶዶክሳዊ ተዋህዶ ቅዱስ ክርስቲያንን ለቀው እንዲወጡ ዋና ምክንያት ሆኖ መቆየቱ በጥናት ተረጋግጧል በተለይ ደግሞ ኦሮሚያን እንደ አንድ ሀገረ ስብከት የመመልከትና ጨፍልቆ ለማስተዳደር የሚደረግ አካሄድ ምዕመናንን በቅርበት ከማገልገል አንጻር ከፍተኛ ክፍተት እየፈጠረ ይገኛል ለምሳሌ ለአንድ ወገን ሲሆን ሊቀ ጳጳስና ረዳት ጳጳስ ሆነው በአንድ ሀገረ ስብከት ያገለግላሉ በኦሮሚያና ደቡብ ግን አንድ ሊቀ ጳጳስ እስከ አምስት አይጎረስብከት ስብከት ደርቦ ደራርበው እንዲያስተዳድሩ እየተደረገ ይገኛል በግንቦት 2013 ዓ ም በተደረገው የሲኖዶስ ጉባኤ ደግሞ ደርቦ ከሚሰሩት ሀገረ ስብከት ሁሉ ደሞዝ ወንበር እና የመስተንግዶ በሙሉ እንዲከፈላቸው ተወስነዋል ይህም አንድ ሊቀጳጳስ ብዙ ሀገረ ስብከት ደርቦ እንዲይዙ መደረጉ አገልግሎት እንዲዳከምና ህዝበ ክርስቲያኑ እንዲበተን አድርጎ ይገኛል ብፁ ወቅዱስ አቡነ ጳውሎስ ዘመን የተወሰነ መሻሻል ቢኖርም አሁን ባለንበት ዘመን ግን ከበፊቱ የባሰ በኦሮሚያና በመሰል የሀገሪቱ ክፍሎች ቅድስ ቤተ ክርስቲያንን ከማስቀጠል አንጻር ከፍተኛ ስጋት የፈጠሩ ጉዳዮች እየተከሰቱ ይገኛሉ እነዚህም ችግሮች እንዲቀረፉ በየዘመኑ ሲጠየቁ ኖረዋል በተለያዩ ዘመናት የተጠየቁ ጥያቄዎች በጎ ምላሽ አለማግኘታቸው ምእመናን በሚገባቸው በአፍ መፍቻ በሚገባቸው በአፍ መፍቻ ቋንቋቸው ወንጌልን ለመማር እና ስርዓት አምልኮ ለመፈጸም እንዲሁም ለመገልገል እና ለማገልገል ከአጥቢያ ቤተ ክርስቲያን ጀምሮ እስከ መንበረ ፓትርያርክ ድረስ በየዘመናቱ ጥያቄዎች በማቅረብ ሲንገላቱ መቆየታቸው የአደባባይ ሚስጢር ነው ያለ ስማበለው ና ያለ አስተርጓሚ ንስሐ መግባት አለብን ከሚለው ጥያቄ አንስቶ እስከ ቅርቡ በቋንቋችን የሚያስተምሩን የሚባርኩንና ክህነት የሚሰጡን ብፅዋን አባቶች ይሾምልን የሚሉ ብዙ ጥያቄዎች ቀርቦ ምላሽ አላገኙም ስለሆነም እነዚህ የተጠቀሱትና ሌሎችን የምእመናንን ጥያቄዎችን የ2015 ዓ ጥቅምት ሲኖዶ ከመመለስ ይልቅ ህዝብ ምን ያመጣል የሚልና ሌሎች የማይገባ ንግግሮችን በማን አለብኝነት በመናገር የኦርቶዶክሳዊ ተዋህዶ ቤተክርስቲያን በክልሎቹ የመቀጠል አደጋ ተጋርጦ እንደሚገኝ ስለተገነዘብን የጠፉትን ለመሰብሰብ ያሉትን ለማጽናት ሲባል እኛና መንፈስ ቅዱስ ይህን ታሪካዊ ውሳኔ ወስንናል ውሳኔ አሁን በስራ ላይ ያለው ቅዱስ ሲኖዶስ ከ85 በመቶ በላይ ከአንድ ወገን ተዋቅሮ የሚገኝ በመሆኑ ሁሉን አቀፍ ሲኖዶስ ነው ብሎ መቀበል ባለመቻሉ ሁሉንም የሀገሪቱ ህዝቦች ያቀፈ ቅዱስ ሲኖዶስ ዛሬ አቋቁመን በይፋ ስራ መጀመራችንን እናበስራለን የሀገራችን ህዝቦችና ምእመናን እንኳን ደስ አላችሁ በዚሁ መሰረት የተሰየሙት ብፁዓን ሊቃነ ጳጳሳት ብፁዓን ኤጲስቆጶሳት 26 ናቸው የድሮ ስማቸውንና የአሁኑ ስማቸውን የተመደቡበትን የሀገር ስብከታቸውን እጠቁማለሁ የቀድሞ ስማቸው አባ ገመረ ማርያም ነጋሳ ብፁ አቡነ ገብርኤል ተብሎ በምዕራብ ወለጋ ሀገረ ስብከት ጳጳስ ቆሞስ አባ ተክለ ሃይማኖት ወልዱ ብፁ አቡነ ባስሊዮስ ተብሎ የድር የደዋ ሀገረ ስብከት ጳጳስ ቆሞስ አባ ገብርኤል ወልደ ዮሐንስ ብፁ አቡነ ጢሞቴዎስ ጉራጌ ሶዶ ሀገረ ስብከት ጳጳስ ቆሞስ አባ ገብረ እግዚአብሔር ታደለ ብፁዕ አቡነ ዳንኤል ተብሎ ምርአብ ብፁዕ አቡነ ጳውሎስ ተብሎ ምርአብ አርሲ ሀገረ ስብከት ጳጳስ ቆሞስ አባ ሚካኤል ገብረ ማርያም ብፁዕ አቡነ ኤልሳ ተብሎ ከምባታ ሀገረ ስብከት ጳጳስ ቆሞስ አባ ሀይሉ እንዳለ ብፁዕ አቡነ ገሪማ ተብሎ ምስራቅ ሀረርጊ ሀገረ ስብከት ጳጳስ ቆመስ አባ ተክለ ማርያም ስሜ ብጹ አቡነ ተክለ ሃይማኖት ተብለው ጉጂ ሊበን ሀገረ ስብከት ጳጳስ ቆሞስ አባ ሀይለ ኢየሱስ መንግስቱ ብፁ አቡነ እዝራ ተብለው ከፋ ሀገረ ስብከት ጳጳስ ቆሞስ አባ ወልደ ኢየሱስ ኢፋ ብፁ አቡነ ኢያሱ ተብለው ቀለም ወለጋ ስብከት ጳጳስ አባ ጳውሎስ ከበደ አሁን ብፁ አቡነ ዳንኤል ተብለው ሀዲያ አገረ ስብከት ጳጳስ ቆሞስ አባ ወልደ ኢየሱስ ተስፋዬ ሀይለ ኢየሱስ ተስፋዬ ብፁ አቡነ በርሱማ ተብለው ምስራቅ ወለገ ሀገረ ስብከት ጳጳስ ቆሞስ አባ ወልደ ኢየሱስ ገለታ ገብረ ኢየሱስ አባ ገብረ ኢየሱስ ገለታ አሁን ብፁ አቡነ ሚናስ ተብሎ ሆሮ ጉድሩ ወለጋ ሀገረ ስብከት ጳጳስ ቆሞስ አባ ጸጋ ዘአብ አዱኛ ብፁ አቡነ ኤጲፋኔዎስ ተብሎ የምሁር ገዳም የበላይ ኃላፊ ጳጳስ ቆሞስ አባ ሀይለ ማርያም ጌታቸው ብፁ አቡነ አቤል ተብሎ ምርአብ ሀረርግ ሀገረ ስብከት ጳጳስ ቆሞስ አባ ወለ ጊዮርጊስ ኃይለ ሚካኤል ብፁ አቡነ በርተሎሜዎስ ተብሎ ከሚስ የሀገረ ስብከት ጳጳስ ቆሞስ አባ እስጢፋኖስ ገብሬ ብፁ አቡነ ራጉኤል ተብሎው የባሌ የሀገረ ስብከት ረዳት ጳጳስ ቆሞስ አባ ገብረ መድን ገብረ ማርያም ብፁ አቡነ ኡራኤል ተብለው ጎፋ ባስኬቶ ባስኬቶ ሀገረ ስብከት ጳጳስ ቆሞስ አባ ኃይለ ሚካኤል ንጉሴ ብፁ ብፁ አቡነ አኖሬዎስ አኖሬዎስ ተብለው ጊኒር ሀገረ ስብከት ጳጳስ ቆሞስ አባ አብርሃም መስቀሌ ብፁ አቡነ ኒቆዲሞስ ተብሎ ዳውሮ ኮንታ ሀገረ ስብከት ጳጳስ ቆሞስ አባነዋ ስላሴ አክሊሉ ብፁ አቡነ ሀብተ ማርያም ተብሎ ምርአብ ጉጂ ሀገረ ስብከት ጳጳስ ቆሞስ አባ ኪዳነ ማርያም ቶለሳ ብፁ አቡነ ተክላሃዋርያት ተብሎ የጅማ እና የም ሀገረ ስብከት ጳጳስ ቆሞስ አባ ወልደ ማርያም ጸጋ

አማሮ ልዩ ብዙ ስብከት ጳጳስ ቆሞስ አባ ሞገስ ኃይለ ማርያም ብዙ አቡነ ኤፍሬም ተብሎ የመናገሻ አምባ ቅድስት ማርያም ጋራ መድሃኒ እና ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን የበላላፊ ጳጳስ ቆሞስ አባ ገብረ ኢየሱስ ንጉሴ ብዙ አቡነ አላዓዛር ተብሎ የቡኖ በደሌ ሀገረ ስብከት ጳጳስ ተብለው በዛሬው ለት ሲመቱን ተቀብለዋል ከማሳሰቢያ ከላይ የተገለጸውንና በዛሬው እለት የተከናወነው የብን ፒስኮጶሳት ሹመት በተገለጡት አካባቢዎች በተለያዩ ዘመናት ከታዩ ችግሮች አንጻር እና ወደፊት ኦርቶዶክሳዊ ተዋሂዶ ቤተክርስቲያንን ከማስቀጠል አንጻር የቅድስ ቤተክርስቲያናችንን ዶግማና ቀኖና ህገደን ቱፊት በጠበቀና እንዲሁም ህትሃነገሱ በሚያዘው መሰረት ለቅድስ ቤተክርስቲያንንና ምእናኖቿ በክልሎቹ ውስጥ ጸንቶ ለመቀጠል የሚበጅ ነው ብለን የወሰነው ውሳኔ እኔና እኛና አባቶች እኛ አባታዊ ሀላፊነታችንን ለመወጣት መሆኑን ሁሉም ሰው እንዲገነዘብልን እንፈልጋለን ዛሬ እነዚህ የተሸሙት ብጽሀን ኤጲስቆጶሳት የተመደቡበትን ቦታ ቋንቋና ባህል ጠንቅቀው የሚያውቁ እና አክብረው የሚያገለግሉ መሆናቸውን እየገለጽ ህዝቡም ያለ ስማ በለው እንዲያገለግሉ እንዲገለገሉ አደራ እንዲያገለግሉ አደራ ተቀብሏል በቀጣይም እነዚህ ዛሬ ለተሸሙት ብፁዓን ኤጲስቆጶሳት ሁሉም ባለድርሻ አካላት አስፈላጊውን ትብብር እንዲያደርግላቸው በዚሁ አጋጣሚ እናሳስባለን በየቦታው ያላችሁ የቅድስ ቤተ ክርስቲያናችን አገልጋዮች ሁሉ ያለምንም ስጋት ባላችሁበት አገልግሎታቸውን እንድትቀጥሉ እናሳስባለን እግዚአብሔር አምላክ ለሀገራችን ለህዝባችን ሰላምና